ይሄንን አልሰማሁትም የተባለው ጉዳይ አልሰማሁትም። ያው ኦርጋናይዝ አድርጉና ግድቡ ላይ መጣችሁ የበለጠ መረጃ ማግኘት ይችላላችሁ። ኦርጋናይዝ ሆናችሁ በመንግስት ኮሚኒኬሽን ቢሮ በኩል ኮሚኒኬት አድርጉኝ፣ አግባብ ያለውን ምላሽ እሰጣለሁ። እኔ ይሄንን አላወቅኩም። ፕሮጀክት ማኔጅመንት ነው፣ ማኔጀር ነኝ። ያው ስራው እየተሰራ ነው፣ ያንን ነው የማውቀው። ሌላም እንደተባለ እኔ ያወቅኩት በተሰብስ እንደ ከአክብሮት ጋር ያው ፕሮጀክቱ ላይ መጣችሁ ተራላችሁ በሚለው እንግባባ። ያው ለደወልሽልኝ ነው ያመጣሁት። እሺ፣ ምናልባት እሳቸው ካሉት ጋር ባይገናኝም አሁን ያለበት ሁኔታ እንዴት ነው የሚለውን መናገር አይቻልም? አዎ እኮ ገብቶኛል። ለመነጋገር እንድንችል የመንግስት ኮሚኒኬሽን ጉዳዮች ቢሮ አለ የሚባል ታውቂያለሽ አይደለም? አዎ ልክ ነው፣ አውቀዋለሁ። ኮሚኒኬሽን ጉዳዮች ቢሮ በቃ እነሱን ኮሚኒኬት አድርጊያቸውና ስቴትመንት እንድሰጥ እውቅና ይኖረው ቢሮ ማለት ነው፣ ማብራሪያ እንድሰጥ። ያው የአንቺም ፕሮጀክት ነው፣ ምንም እንድደበቅ የሚሸፈን ነገር የለውም። ማብራሪያ እንድሰጥ በመንግስት ኮሚኒኬሽን ቢሮ በኩል ያው ብሪፍ ለማድረግ ኢንጂነር ስመኛውን እንድንደውልለት ንገሩት ብያቸው ለማለት ነው። እሺ እሺ፣ ኢንጂነር ስመኛው ለትብብሮ አመሰግናለሁኝ። አዎ አዎ አደርጋለሁ፣ ችግር የለውም። እኔ ሌሎችንም እንዳላስቀይስ ብዬ ነው። ፕሊዝ ኮንሲደር አድርጊ ይሄንን። እሺ፣ ፕሮጀክት ነው፣ ስቴትመንት ለመስጠት ዝግጁ ነን። በቃ ትንሽ አካሄድ ደግሞ ጠብቄ ብሄድ መልካም ስለሚሆን እንጂ ምንም ፕሮጀክቱ እየተሰራ ነው። እሺ እሺ እሺ፣ ኢንጂነር ስመኛው አመሰግናለሁኝ። እሺ።